ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በሽንብራና በማሽሩም የተዘጋጀ ምርጥ የሩዝ ማባያ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ማባያውን ለማዘጋጀት የሚያስፈልገን ተዘብዝፎ የተዘጋጀ ሽንብራ፣ ዘይት፣ ማሽሩም፣ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ቃሪያ፣ በርበሬ፣ በበርበሬ ፋንታ እርድም መጠቀም እንችላለን፣ ጨውና ቁንዶ በርበሬ ናቸው። በጋለ ድስት ላይ ሽንኩርቱን እናስገባና በራሱ ውሃ እናበስለዋለን። ሽንኩርቱ በራሱ ውሃ ልክ እንደዚህ ብስል ካለልን በኋላ ነጭ ሽንኩርቱን እናስገባና አብረን እናቁላላቸዋለን። አሁን ደግሞ ዘይታችንን እንጨምርና አብረን እናቁላላቸዋለን። ሽንኩርቱን ከዘይቱ ጋር እንደዚህ በደንብ ከጠበስነው በኋላ ያዘጋጀነውን በርበሬ እናስገባና አብረን እናቁላላቸዋለን። አሁን ደግሞ ማሽሩሙን እናስገባና አብረን እናቁላላቸዋለን። ማሽሩሙ ልክ እንደዚህ ጥብስ ብሎ ብስል ካለልን በኋላ ያዘጋጀነውን ቲማቲም እናስገባና ደግሞ አብረን እናቁላላቸዋለን። ቲማቲሙ ልክ እንደዚህ በደንብ ከተቁላላልን በኋላ ያዘጋጀነውን ሽንብራውን እናስገባና አብረን እናቁላላቸዋለን። አሁን ደግሞ በቂ ነው ምንለውን ጨውና ቁንዶ በርበሬ እናስገባለን። በመጨረሻ የሚያዘጋጀነውን ቃሪያ እናስገባና ከሳት እናወጣዋለን። ይህን ይመስላል ምርጥ የሩዝ ማባያ። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።